Nossa, foda. Nossa, foda. O quê? Calma. Nossa, foda. Esse comigo. Esse comigo. Ziga por que tem passo de primeiro na cola. Nossa, foda. ከዛ ኢሜላችንን እዚህ ጋር እናስገባለን። ከዛ ጎን ነውና እንትኒ ከዛ ኢሜላችንን ስገብተን ከዛ ይሄው እዚህ ጋር ቪአዲቪስ ሚላለ ዳንዲ ቦር ስኩል። ከዛ ይሄን ሊንክ እንነካዋለን። በክሮም እንከፍተዋለን። ከዛ ኒው ፓስወርድ ሚላለ ኒው ፓስወርዳችንን እናስገባለን። ዚጋም ደግመን ያስገባነውን ፓስወርድ እንጽፋለን። ከዛ ሴፍ ቼንጅስ በኋላ ካለም በኋላ በዛው ፓስወርድ በቀጣዩን ቀን መግባት እንችላለን።